ሰላም እንኳን ወደ ኤርሚዘ ኢትዮጵያ ዩቲዩብ ቻናል መጣችሁ። ዛሬ የምንመለከተው የቆዳችንን ጥራት በጣም ጥሩ እንዲሆን የሚያደርጉልንን አምስት ፍሩቶች እነግራችኋለሁ። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ የሆናችሁ ኤርሚዘ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። አብረን ነው እንኳን በሰላም ተመለሳችሁ። እንዳልኳችሁ በቆዳችን ላይ እጅግ በጣም ትልቅ ለውጥ የሚያመጡ አትክልቶችን ነው የምነግራችሁ። አንደኛ ብትበሉ እጅግ በጣም ለቆዳችሁ ተስማሚ የሆነው ከውስጥ እያንዳንዱ ነገር ከውስጥ የገባ ወደ ላይ መታየት መውጣት ይችላል እና በምትመገቡት ውስጥ አትክልት አጠቃላችሁ፣ እነዚህን ደግሞ አምስት ዝርዝሮቹን ከታች ያሉትን በምግባችሁ ውስጥ አጠቃላችሁ የምትበሉ ከሆነ ለቆዳችሁ እጅግ ጥሩ ለውጦችን ታመጣላችሁ። በመጀመሪያ ደረጃ አፕል ነው። አፕል በውስጡ ሜሊክ አሲድ የሚባል ንጥረ ነገር በውስጡ አለው። ይህ ንጥረ ነገር ቀጥታ ለቆዳ በላይኛው ሽፋናችን ላይ ያለውን እንዲጠገን እና እንዲዋብ የማድረግ ባህሪ አለው። ከዛ ባሻገር ቡግር የሚያመጡ በቆዳችን ላይ የሚከሰቱ ነገሮችን የማጥራት ባህሪ አለው ማለት ነው፣ በምግባችን ውስጥ አካተን አፕልን የምንጠቀም ከሆነ። በሁለተኛ ደረጃ አቮካዶ ነው። አቮካዶን በምግባችሁ ውስጥ አጠቃላችሁ ብትጠቀሙ አቮካዶ በብዙ ነገሮች የበለጸገ ነው። ነገር ግን ቀጥታ ከቆዳ ጋር የተገናኙ ነገሮችን ልንገራችሁ። አንደኛ በውስጡ ባዮቲን አለው። ይህ ባዮቲን ማለት ቫይታሚን ቢ7 ማለት ነው። ቫይታሚን ቢ7 ደግሞ የተጎዱ የሴል ህዋሶችን የመጠገን ባህሪ አለው። ከዛ ባሻገር በውስጡ ቫይታሚን ኢ አለው። ቫይታሚን ኢ ለቆዳ ጤንነት፣ ለቆዳ ውበት እጅግ ጠቃሚ ነው። እንዲሁም ፋቲ አሲድም በውስጡ አለው በአቮካዶ ውስጥ። አቮካዶን እንዲሁ በምንመገብበት ሰዓት ይሄ ፋቲ አሲድ የቆዳችንን ልስላሴ እርጥበቱን የጠበቀ ከማድረጉ ባሻገር ፊታችን የተዋበ እንዲሆን ያደርጋል። ከምንበላውም ባሻገር ፊታችን ላይም ብንጠቀመው አቮካዶ እጅግ ብዙ ለውጥ የሚያመጣ አትክልት ነው። በሶስተኛ ደረጃ ሙዝ። ሙዝ እንግዲህ በውስጡ ፖታሲየም የበለጸገ ነው። ይህ ፖታሲየም የበለጸገ ሙዝ በምግባችን ውስጥ ብናጠቃልለው እጅግ ጠቃሚ ነው። በምግባችን ውስጥ ስናጠቃልለው የሚያደርግልን ቆዳችን ላይ እርጥበቱን የጠበቀ ልስላሴውን የጠበቀ የበራ ቆዳ እንዲኖረን ያግዘናል። ከዛ ባሻገር ሙዝ በውስጡ ለቆዳ የሚሆኑ ቫይታሚኖችን የተሸከመ ነው። ቫይታሚን ኤ አለው፣ ቫይታሚን ሲ አለው፣ ቫይታሚን ኢ አለው። ስለዚህ ይህ ለቆዳችን እጅግ ጠቃሚ የሆኑ ቫይታሚኖች ናቸው። ስለዚህ ሙዝን በዘወትር የምግባችን ውስጥ አጠቃለን ብንጠቀመው፣ እንዲሁም እንደ ፌስ ማስክ አድርገን ብንጠቀመው እጅግ ለቆዳችን በጣም ፍቱን የሆነ ነገር ነው ማለት ነው። በአምስተኛ ደረጃ ፖሞግራንቴ እጅግ በጣም ጠቃሚ የሆነ ንጥረ ነገር ያለው ነው፣ ስክሪኑ ላይ የምትመለከቱት ማለት ነው። በውስጡ እጅግ የበለጸገ ከሁሉም አትክልቶች በላይ አንቲኦክሲዳንት በጣም የበለጸገ ነው። ይህ አንቲኦክሲዳንት ፕሮፐርቲ ከዚህ በፊት እንደምነግራችሁ እጅግ በጣም ጥሩ የሆኑ ለምሳሌ በፍሪ ራዲካል የተጎዳ ማንኛውንም ወይ ደግሞ ኦክሲዴሽን ስትረስ ያለበትን ወደ ኖርማልነት ወደ ቀድሞ ቆዳ የመመለስ ባህሪ አለው። ስለዚህ እጅግ ጠቃሚ የሆነ ነው፣ ለጤናችንም በጣም ምርጥ አትክልት ነው። ፖሞግራንቴ እንድትጠቀሙትና በምግባችሁ ውስጥ እንድታካትቱት ጋብዛችኋለሁ። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሰላም ሁኑ።